እሺ ዛሬ የምናየው እንግዲህ ቅድም ርዕሱ ላይ እንዳያችሁት ርዕሱ ላይ እንደምታዩት ሃው ቱ ክሬት ፕሌይሊስት ኦን ዩቲዩብ ነው የሚለው። ሶ እሱን እንዴት ክሬት እናደርጋለን የሚለው እናያለን ማለት ነው። ስለዚህ እናደርጋለን ራሳችን ዩቲዩብ ሎጎ ላይ እንሄድና ክሊክ እናደርጋለን። ክሊክ እናደርግና ዩቲዩብ ስቱዲዮ ስለዚህ ዩቲዩብ ስቱዲዮ ላይ ገብተናል። እዛ በኩል በኢንስታግራም በኩል ፕሌይሊስት እንትላለች እዚህ ላይ መታየት ፕሌይሊስት ፕሌይሊስት ብትለው እንነካለን አንዴ ፕሌይሊስት ኦኬ ፕሌይሊስት ስለዚህ እንደዚህ ያመጣልናል። እዚህ ላይ በቀኝ በኩል ኒው ፕሌይሊስት እንትላለች ስለዚህ እሷን ኒው ፕሌይሊስት እንላለን። ሶ እዚህ ጋር አድ ታይትል ይላል። እዚህ ላይ ታይትሉን እናንተ ማስቀመጥ አለባችሁ ማለት ነው። እኔ ለምሳሌ እሺ እንደዚህ አድርጌ የሰጠው ታይትሉን እዚህ ጋር ቪዚቢሊቲ ፐብሊክ ፕራይቬት አንድ ሊስት ይላል። ስለዚህ እኔ ፐብሊክ ነው ያረኩትኝ። እንደዚህ ካረኩ በኋላ ክሬት ምትለዋን ክሬት እንላለን ማለት ነው። እሺ እዚህ ጋር ይችን እንነካለን። አሁን ይፈጠርናት ይችናት ስለዚህ እዚህ ላይ ኤዲት ምትል ምልክት አለች የእርሳስ ምልክት እሷን እንነካለን። ሶ እዚህ ላይ ዲስክሪፕሽን ማስቀመጥ ይቻላል። ዲስክሪፕሽን እሺ እናንተ የፈለጋችሁ ማስቀመጥ ትችላላችሁ ማለት ነው። ስለዚህ እንደዚህ አድርገን ሴቭ እንላለን ማለት ነው። ከዛ እንቀጥል ምን እናረጋለን? ዩቲዩብ ስቱዲዮ ላይ እንገባና ዩቲዩብ ስቱዲዮ ላይ እንገባና ኮንተንት ሚላለች ኮንተንት ኮንተንት እንልና እሷን ስንነካ ኮንተንት ሚለውን ስንነካ ሁሉንም የሰራናቸው ለቀናቸው ዩቲዩብ ላይ ለቀናቸው ቪዲዮዎች ይመጡልናል ማለት ነው። ስለዚህ ከዚህ ውስጥ እንመርጥና የምንፈልገውን ከዛ ውስጥ ቀድም ክሬት ካረግነው ውስጥ ለማስገባት ከፈለግን ለምሳሌ ዴ ማስገባት እንፈልገው እንደዚህ ሰሌክት ላርግና ይችን እሺ ይፈልጋችሁትን ሰሌክት አርጋችሁ አሁን ግን የመጨመር ፈልጋለሁ። እሺ ያው ስለዚህ ዜና ነው የሚያወራው ስለዚህ ባንድ ላይ ማረክ ስለፈለኩ ማለት ነው። ባንድ ላይ ማረክ ስለፈለኩ ስለዚህ ይሄንን ሰሌክት አረጋለሁ። እሺ እንደዚህ ሰሌክት ካረግን በኋላ አላይ ያሉ ሰሌክት ስምንት ሰሌክት አርጋለኛል ኤዲት ሚላለ አድ ቱ ፕሌይሊስት ስለዚህ አድ ቱ ፕሌይሊስት ምትለዋን እንደነካለን ማለት ነው። ስለዚህ እንደዚህ ስናረግ ፕሌይሊስት ክሬት ያረግናቸው ሊስት ያረግልናል ማለት ነው። ስለዚህ ክሬት ያረግ ሊስት ያረግልን እዚህ ውስጥ እንመርጣለን። ስለዚህ ይቀድም አይታች ሆነ ኢትዮጵያን ዲውና ያልኩት ስለዚህ እኔ ከዚህ ውስጥ ነው የምፈልገው ላለው ስለዚህ ይሄን ክሊክ አረግና ሴቭ ለዋለው ማለት ነው። አታች ሴቭ ስለዚህ ሴቭ አረ ያለው አሁን ሴቭ ያረግነውን እንየውና እሱን ለማየት እዚህ ጋር ማይ ቻናል ዮር ቻናል የሚለውን እንመረጥና ቅድም ያስገባነውን እናያለን ማለት ስለዚህ ፕሌይሊስት እዚህ ላይ ፕሌይሊስት ምትለዋን ክሊክ እናርግ። ይሄው እዚህ ጋር ታች ከሆነ ይሄንን ይመስላል ማለት ነው። ይሄ
ይሄ በሙሉ ፕላይሊስት ናቸው ማለት ነው። ስለዚህ ይሄን ይመስላል። ሰብስክራይብ ያላደረጋችሁ ሰዎች ካላችሁ፣ ለመጀመሪያ ጊዜ ዩቲዩብ ያያችሁ ሰዎች ካላችሁ ሰብስክራይብ ምትሏን በተን ልኩ። እኔ የምለቃቸው ልጆች ሁሌም ለእናንተ እንደርሳችሁ የደወል ምልክቷን ልኩ። ስለተከታተላችሁ አመሰግናለሁ። መልካም ጊዜ።